ዳይም ከንዲ ተንኮር ሰዎች ሁልጊዜ የሚጨነቁት ለራሳቸው ፍላጎት ብቻ ነው። በራስሽ ጨዋታ ውስጥ አስጥም ይገልሻሉ። በራስሽ ጨዋታ ነው ማሰጥምሽ። አባይም ሰነደው ለታወቀን ትክክል ይዘይ አርድመት መስነን ሹፈላ እሷም እርዳታችንን ጠርጥሬ ነበር። መጠርጠሬም ትክክል ነበር። ምንድነው አሁን የምናደርገው? አባይም አንተ ትርጉት ቤት ጋር ሄዱና አማ ጃም ላይ ለገጨሽ በህይወት ያጥዋት ሳከን አይልንዛ እንዳታመልጣችሁ ግን ወነቱ ቆየም ዘገየ ይጋለጣል። እንዳዘዝከን አባይም ንድ ከአከባቢው መንደሮች መሳራዎችን ሰብስባችሁ ወደ ቤተ መንግስቱ አምጡ። ጌታ ኢየሱስ ይባርካችሁ። ቻርኩተር አንድ መጥፎ ነገር ሊያደርጉ ነው ተመልከታቸው። በየረሰል ደረጃ ክፍል የሚያጠቁት ስፍራ አላቸው ግን እንደርስበታለን ወልገና ሀቱን ነይ ነይ ያሁኑ ተልእኮሽ በጣም ከባድ ነው ወልገና ሀቱን። ምን ይያልክ ነው? ብቻዬን አትወኝም አይደለም? ምን ነው ምን ሆነሽ ፈራሽ እንዴ? ዘንደዲዲ አማንጄ ጉዳይ እስቲ አንተ አታስፈልገኝም ራሴን መጠበቅ ይችላል ምናምን ስትያል ነበር። አዎ እርሱን ያልኩት እኮ አንተ እንዳትፈራ ስለፈለኩኝ ነው። እኔ እኮ የጥቁር አዋራጅ ልጅ ነኝ ለምን ፈራለህ? የምትሄድበት ቦታ ካለ ያለ ነኝ ትፈራለህ? ዘን አንቺ ጋራ ያባን ከሰስ የጥቁር አዋራጅ ልጅ ነሽ አንቺ ትልቅ ልብ አለሽ አንቺ ታማኝና ደፋር ነሽ። ኦልገን ኦልገን ሀቱን እንነ አሁን ኦሎፍን ያናከረሰ ያባረ ወደ ቤተ ክርስቲያኑ ሂጅና ኦሎፍን ይሁን ከዛም ዝግጅታቸው ለምን እንደሚደረግ ትደርሽበታለሽ። ግን ተጠንቀቂ። አንተ ምን ልታደርግ ነው? እኔ ደግሞ በመሳሪያዬ ያንን ስፍራ ላጥፎ እርዛን የተረገሙ ሰዎች ተስፋቸውን ሁሉ እንዲያጡ አደርጋቸዋል። ብቻ ሞት ትፈልጋለህ? እንዲቻልኩት አይሁንም። አብሬህ እመጣለሁ። ስለ ህይወታችን ካሰብንማ ለምን እዚህ መጣን? ወልገና ሀቱን ግን አንቺ እዚህ ቆይ፣ በህይወት ቆይ። እሺ እንግዳውስ አማሰንደ ሳሳለም ግድብ ሳሳለም ግን አንተ ሳትጎዳ ሂደህ ሳትጎዳ ተመለሳለህ። እሺ ጃርኩታይ አይሞትም። ቃል ገባልኝ ቃል ገባለሁ። አይ ጥሩ በእንደ ኦሎፍም አዝነን እንግዳውስ ከኦሎፍ መረጃውን ለማግኘት ሞክራለሁ። ሁሉንም ነገር እንደነገረኝ አደርጋለሁ። አዎ ትችያለሽ። እሱም ማረግ ኦልገን ሀቱን ጃርኩታይ አቤት ራስህን ጠብቅሽ። ያን ዳታም እረመድም አንይስ ካርኮ እንዴት መዋጋት እንዳለብኝ አልተማርኩም። ኦኖር ተጀም ታስተምረኛል አንተ እንዳትረሳ። ኦነትማ አረሳም አይደል? በይ ሲፋውስ ለብላት መድኃኒት ያደርገለት ለልጄ የኔ ልጅ አላአዲን ካርደሽ ወንድሜ አላአዲን ወንድሜ ወያ ታክታን ካልከማ ካልጋው መነሳት ካልቻለ በእኔም ፍሰት ምሽን እናም ከሞተ ወልርሰ በእኔ መሳሪያ ሳቢያ አላአዲን ወወኪት ካንም ሰነ ሄላልደ እንግዳውስ የኔን ህይወት መቅጠፍ መብትሽ ነው ማለሁንናቲ bu pusatla alasın canım. B
በዚህ መሳሪያ ህይወቴን